የተከበራችሁ የዜና ኒውስ ተከታታዮች የዕለቱ ቀዳሚን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ላይ ድሪባኒ በዛሬ ዜናዎች ከተካተቱት መካከል ርዕሶቹን ላስተዋውቃችሁ። ቀይ መስቀል በትግራይ የሚገኙ ምርኮኞችን መጎብኘት ጀመርኩ ብሏል። ከዋት ተልኮ የተቀበሉናቸው ያላቸውን 325 ሰዎች መያዙን የአዲስ አበባ ፖሊስ ኮሚሽን አስተውቋል። በአፋርና ትግራይ አዋሳኝ ድንበር ላይ ጥቃት መፈጸሙ እየተነገረ ነው። ከውጪ በኬንያ ነዳጅ የጫነ ተሽከርካሪ ፈንድቶ 13 ሰዎችን ለይፈት ዳርጓል። የተከበራችሁ የቻናሌ ተከታታዮች አሁን ዜናዎቹን በዝርዝር ወደ እናንተ ማድረስ ጀምራለሁ። የዜና ኒውስ ሰብስክራይብ ያሉናችሁ ሰብስክራይብ እንድታደርጉ ዶላን በመጫን በየሰዓቱ የመለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። አሁን ዜናዎቹን በዝርዝር ወደ እናንተ ላድርስ። ቀይ መስቀል በትግራይ የሚገኙ ምርኮኞችን መጎብኘት ጀመርኩ ብሏል። ዓለም አቀፉ ቀይ መስቀል ማህበር ICRCE በትግራይ የሚገኙ የኢትዮጵያ ጦር ኃይሎች አባላትን መጎብኘት መጀመሩን አስተውቋል። ማህበሩ ትናንት አመሻሽ ባወጣው መግለጫ ላይ በኢትዮጵያ ዓለም አቀፉ የቀይ መስቀል ማህበር ኦፕሬሽን ኃላፊ ማሪያ ሶሌዳድ ሩያ ጋርሻ በስር ላይ የሚገኙ ሰዎችን መጎብኘት ከዋና ኃላፊነቶቻቸው መካከል የሚገኝ ሲሆን በአገሪቱ ማህበሩ ከተቋቋመበት ምክንያት አንዱ ነው። ይህንን ቁልፍ እንቅስቃሴ በትግራይ መጀመራችን ደስተኞች ነን ብለዋል። ማህበሩ በትግራይ ክልል በስር ላይ የሚገኙ የኢትዮጵያ ጦር ኃይሎች አባላትን በተጠናቀቀው ሳምንት መጀመሪያ መጎብኘት ጀመርኩ ከማለት ውጪ የጦር ኃይል አባላቱን ብዛትና የሚገኙበትን ሁኔታ ግልጽ አላደረገም። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የመከላከያ ሰራዊት መቀሌን ለቆ መውጣቱን ተከትሎ ወደ ትግራይ መዲና ከተመለሱ በኋላ በሺዎች የሚቆጠሩ የአገር መከላከያ ሰራዊት አባላትን መማረካቸውን ለመገናኛ ብዙሃን ተናግረዋል። በትግራይ ኃይሎች የተማረኩ የአገር መከላከያ አባላት ናቸው የተባሉ በርካታ ቁጥር ያላቸው ሰራዊት አባላት በኒውዮርክ ታይምስ ዘገባ ላይ በመቀለ ጎዳናዎች ላይ መታየታቸው ይታወሳል። ከቀናት በፊት የህወሓት አመራሮች ለሮይተርስ የዜና ወኪል በቁጥጥር ስር ካዋላቸው እስረኞች መካከል 1000 የሚሆኑ እስረኞችን ስለመልቀቃቸው ተናግረዋል። ይህ ግን በገለልተኛ አካል አልተረጋገጠም። ከወራት በፊት የተቀሰቀሰው ጦርነት ከባድ ሰብአዊና ቁሳዊ ጉዳት እንዳደረሰ ቢነገርም እስካሁን ከየትኛውም ወገን ይህ ነው የሚባል ዝርዝር መረጃ አልወጣም። ለስምንት ወራት የተካሄደውን ጦርነት ለማብቃት የፌዴራል መንግስቱ በሰኔ ወር መጨረሻ ላይ የተናጠል የተኩስ አቁም በማወጅ ሰራዊቱን ከትግራይ ክልል ማስወጣቱ ይታወሳል። አማጽዋይ በበኩሉ በድርድር ላይ የተመሰረተ የተኩስ አቁም ለማድረግ 7 ነጥቦችን የያዘ ቅድመ ሁኔታዎችን አቅርቧል። ማህበሩ በመላው ዓለም በእስር የሚገኙ ሰዎችን በተደጋጋሚ በመጎብኘት ከእስረኞች ጋር በመነጋገር ሰብአዊ አያያዝ እየተደረገላቸው እንደሆነ የማረጋገጥና ማሻሻያዎች እንዲደረጉ እሰራለሁ ብሏል። ማህበሩ በመሰል ስራዎቹ የሚያገኛቸው ግኝቶች ከሚመለከታቸው አካላት ጋር በሚስጥር ውይይት ይደረግበታል ብሏል። እንደ አውሮፓ አቆጣጠር በ2020 በመላው አገሪቱ የሚገኙ 50 እስር ቤቶች ተዘዋውሮ ወደ 72000 የሚጠጉ እስረኞችን መጎብኘቱን ማህበሩ የገለጸ ሲሆን ለእስረኞችም መሰረታዊ ቁሶች እንዲሁም የውሃና የመጸዳጃ ቤት አገልግሎት እንዲያገኙ ማስቻሉን ገልጿል። በማረሚያ ቤቶች ውስጥ የኮቪድ-19 ስርጭትን ለመግታት የተለያዩ ቁሳቁሶችን ሲለግስ መቆየቱንና በእስር ላይ ሆነው ከቤተሰቦቻቸው አባላት ጋር የተለያዩ መልሰው እንዲገናኙ ሚናውን በመወጣቱን በትናንት መግለጫው አስነብቧል። ዓለም አቀፉ የቀይ መስቀል ማህበር ከቀናት በፊት ባወጣው መግለጫ በትግራይ መሰረታዊ ሸቀጦችና የምግብ ዋጋ በከፍተኛ ሁኔታ መጨመሩ ማስታወቁ ይታወሳል። ማህበሩ ሐምሌ 8 ባወጣው መግለጫ በተለይ ባለፉት 2 ሳምንታት የምግብ ዋጋ በከፍተኛ መጠን ጨምሯል፣ በመላው ትግራይ ባንኮች ዝግ በመሆናቸው ሰዎች መሰረታዊ ግብይቶችን ለመፈጸም የጥሬ ገንዘብ እጥረት አጋጥሟቸዋል ብሎ ነበር። በአፋርና በትግራይ አዋሳኝ ድንበር ላይ ጥቃት መፈጸሙ ተነገረ። የህወሓት አማጽያን በአፋርና ትግራይ አዋሳኝ ድንበር ላይ የፌዴራሉ መንግስት ጎን በተሰለፉ ኃይሎች ላይ ተኩስ መክፈታቸው ተሰማ። የፌዴራሉ መንግስትና የአፋር ክልል መንግስት ከሁለት ቀናት በፊት ባወጡት መግለጫ የህወሓት አማጽያን በአፋር በኩል ተኩስ መክፈታቸውን አመልክተዋል። መንግስት በአፋር ክልል ወደ ትግራይ የሰብአዊ ድጋፍ ሲጓጓዝ የህወሓት ቡድን አካባቢውን በከባድ መሳሪያ በመደብደብ መንገድ ዘግቷል ሲል፣ የአፋር ክልል መንግስት ደግሞ የህወሓት ቡድን በያሎ ተብሎ በሚጠራው ወረዳ በኩል ተኩስ መክፈታቸውን ገልጿል። የፌዴራሉ መንግስት በትግራይ ክልል የሰብአዊ ድጋፍ በተገቢው መልኩ ለማዳረስ የተናጠል ተኩስ ማቆሙን አስታውሶ ቅዳሜ ዕለት በአፋር በኩል ምግብና ምግብ ነክ ያልሆኑ ድጋፎችን የጫኑ 60 ተሽከርካሪዎች ወደ ትግራይ ክልል እየተጓጓዙ ሳለ የህወሓት አማጽያን ተኩስ በመክፈት እንዳይጓጓዝ መንገድ ዘግቷል ብሏል። ይህ በእንዲህ እንዳለ የህወሓት ቃል አቀባይ ጌታቸው ረዳ በአፋር ክልል በኩል በነበሩ ለፌዴራሉ መንግስት በወገኑ ኃይሎች ላይ ወታደራዊ እርምጃ ወስደናል ሲሉ ትላንት ለኤኤፍፒ ዜና ወኪል ተናግረዋል። ጌታቸው ረዳ የተገደበ ያሉት ወታደራዊ እርምጃ በአፋር በኩል ተሰልፎ በነበረው የኦሮሚያ ክልል ልዩ ኃይል ላይ ያነጣጠረ እንደነበር ተናግረዋል። እነዚህን እርምጃዎች የወሰድነው ይህ ኃይል ወደ ኦሮሚያ እንዲመለስ ነው። ይህን ማድረግም ችለናል ሲሉ ቃል አቀባዩ ተናግረዋል። በህወሓት አማጽያን የተሰነዘረው ጥቃት የኦሮሚያ ልዩ ኃይል ወደ ኦሮሚያ ክልል እንዲመለስም ስለመደረጉ በገለልተኛ አካል አልተረጋገጠም። ባለፉት ሳምንታት የህወሓት አማጽያንን ለመውጋት የበርካታ ክልል ኃይሎች ወደ ሰሜን ኢትዮጵያ መንቀሳቀሳቸው ይታወሳል። ከፌዴራል መንግስት ጎን የተሰለፉት መካከል የኦሮሚያ፣ የሶማሌ፣ የሲዳማ፣ የደቡብ፣ የቤንሻንጉል ጉምዝና ሀረሪ ይገኙበታል። የአፋር ክልል የሰላምና ደህንነት ቢሮ ኃላፊ ኢብራሂም
ቀዳሚ የለት ጋዜጠኞችን ሰብስበው ፈንቲ ረሱ ዞን በያል ወረዳ በኩል ጦርነት መከፈቱን አመልክተው የህዋት አማጽያን በክልሉ ሊደርሱ ሊያደርሱ ከሚችሉ ጥቃት ህዝቡ ራሱን በንቃት መጠበቅ አለበት በማለት አሳስበዋል። ከህዋ ተልኮ የተቀበሉ ናቸው ያላቸውን 325 ሰዎች መያዙን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ፖሊስ ከህዋ ተልኮ ተቀበለው በከተማዋ ሲንቀሳቀሱ ነበር ያላቸውን ከ320 በላይ ግለሰቦችን በቁጥጥር ስር መዋሉንና በርካታ ቁጥር ያላቸው የጦር መሳሪያዎችን መያዙን አስታወቀ። ኮሚሽነር ጌቱ አርጋውን ጠቅሶ የአዲስ አበባ ፖሊስ ማህበራዊ ገጹ ላይ በከተማዋ ብጥብጥና ረብሻ ለማነሳሳት ተልኮ ተቀበለው ሲንቀሳቀሱ የተገኙ 325 ግለሰቦች በህግ አግባብ ተይዘው ምርመራ እየተደረገባቸው እንደሚገኝ አስፈሯል። በተጨማሪም በአንዳንድ መዝናኛና ጭፈራ ቤቶች የአገሪቱን ሰንደቅ ዓላማ በሚያዋድድ መልኩ ያልተገባ ድርጊት እየፈጸሙ ሲጨፍሩ ተይዘው ምርመራ እየተጣራባቸው የሚገኙ ግለሰቦችም እንዳሉ ገልጿል። በዚህም በቁጥጥር ስር ከዋሉት ግለሰቦች በተጨማሪ በርካታ የጦር መሳሪያዎችና ልዩ ልዩ ወታደራዊ ቁሳቁሶች በቁጥጥር ስር መዋሉን ኮሚሽነር ጌቱ አመልክተዋል። በሂደቱም ስጋት ናቸው የተብለው የተለዩ 793 ግሮሰሪዎች፣ ጭፈራ ቤቶች፣ ሆቴሎችና ሌሎች ንግድ ቤቶች ላይ ፖሊስ በርበራና ፍተሻ ባደረገበት ጊዜ የተለያዩ ጦር መሳሪያዎችና ሌሎች ቁሶችን መያዙን ኮሚሽነሩ ገልጿል። የአዲስ አበባ ፖሊስ ኮሚሽን እንዳለው ባካሄደው አሰሳ የተለያዩ አይነት ሽጉጦችና ጠመንጃዎች፣ በተጨማሪም የሀገር መከላከያ ሰራዊት የቀድሞ የደንብ ልብስ፣ የፌዴራል ማረሚያ ቤቶች ኮሚሽን የፌዴራልና የአዲስ አበባ ፖሊስ የደንብ ልብስ፣ የፖሊስና የመከላከያ ሰራዊት ማዕረጎች እንዲሁም ልዩ ልዩ መለያዎች እንደተያዙም ኮሚሽነሩ ጌቱ ተናግረዋል። በተጨማሪም ለፖሊስ ምርመራ የሚረዱ ያላቸው ላፕቶፕ ኮምፒውተሮች፣ ፍላሾች፣ ታብሌት ስልኮችና የባንክ የሂሳብ ደብተሮች፣ ሲም ካርድ፣ ሌሎች ሰነዶች መገኘታቸውን ጨምረው አመልክተዋል። ይህ የፖሊስ መግለጫ የተሰማው ባለፈው ሳምንት ማብቂያ ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና አምነስቲ ኢንተርናሽናል ባወጡት መግለጫ ላይ በትግራይ ተወላጆች ላይ የሚደርስ እንግልት፣ ከህግ አግባብ ውጭ የሆነ እስርና ጥቃት በአፋጣኝ እንዲቆም መጠየቃቸውን ተከትሎ ነው። የሰብአዊ መብት ተሟጋቾቹ ጨምረውም በሲቪል ሰዎች ላይ እንግልትና እስር፣ የንግድ ቤት መዝጋት ጠቅሰውም በየትኛውም አካባቢ ከህግ አግባብ ውጭ የታሰሩ ሰዎች እንዲለቀቁና የተጠረጠሩ ሰዎችም ፍርድ ቤት እንዲቀርቡ እንዲሁም እንግልት ያደረሱና ሌሎች ህገወጥ ድርጊት የፈጸሙ የህግ አስከባሪዎች ተጠያቂ እንዲሆኑ ጠይቀው ነበር። የፌዴራል ፖሊስ ቃል አቀባይ ጄላን አብዲ ጉዳዩን በማስመልከት ለሮይተርስ የዜና ወኪል በሰጡት ምላሽ ሰዎች በወንጀል ተጠርጥረው በቁጥጥር ስር ሊውሉ ይችላሉ፣ ይሁን እንጂ ማንም ሰው ማንነቱን መሰረት ባደረገ መልኩ ለእስር አልተዳረገም ብለዋል። ጥቅምት መጨረሻ ላይ የህወሓት ኃይሎች ትግራይ ውስጥ በሚገኘው የፌዴራል መንግስት ሰራዊት የሰሜን እዝ ላይ ጥቃት ከፈጸመ በኋላ በርካታ የህወሓት ወታደራዊና ፖለቲካዊ አመራሮች ላይ የእስር ማዘዣ መውጣቱ ይታወሳል። ይህንንም ተከትሎ በርካታ የቡድኑ ከፍተኛ አመራሮች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ መሆኑ ይታወቃል። ብሔራዊ ምርጫ ቦርድ ህወሓትን ከህጋዊ የፖለቲካ ፓርቲነት የሰረዘው ሲሆን የአገሪቱ የህዝብ ተወካዮች ምክር ቤትም ከጥቂት ወራት በፊት ሽብርተኛ ቡድን ብሎ ሰይሞታል። የፌዴራል መንግስቱ ለስምንት ወራት ያህል በትግራይ ክልል ሲያካሄደው የነበረውን ወታደራዊ ዘመቻን ለመግታት የተናጠል ተኩስ አቁም አውጆ ከክልሉ ሰራዊቱን ካስወጣ ሳምንታት ተቆጥረዋል። ወደ መጨረሻው ዜና አልፌያለሁ። በኬንያ ነዳጅ የጫነ ተሽከርካሪ ፈንድቶ 13 ሰዎችን ለህልፈት ዳርጓል። ባሳለፍነው ሳምንት መጨረሻ በምዕራብ ኬንያ አንድ ነዳጅ የጫነ ተሽከርካሪ ተገልብጦ በተከሰተ ፍንዳታ ቢያንስ 13 ሰዎች ህይወት አልፏል። መኪናው ቅዳሜ ምሽት ላይ ኪሱሙና ቡሳያ ከተሞች መካከል ወተት ጭኖ ሲሄድ ከነበረ ሌላ ተሽከርካሪ ጋር በመጋጨቱ ነው አደጋው የተከሰተው። የዓይን እማኞች በአደጋው ወቅት የነበረውን ትዕይንት ግዙፍ የእሳት ኳስ ሲሉ ገልጸውታል። መኪናው ከመፈንዳቱ በፊት ነዋሪዎች ጀሪካን በመያዝ የሚፈሰውን ነዳጅ ለመቅዳት ወደ መኪናዋ ተጠግተው እንደነበር ተብሏል። አንድ የአካባቢ የፖሊስ አዛዥ 24 ሰዎች በደረሰባቸው ከባድ ቃጠሎ ምክንያት ሆስፒታል ገብተው እየታከሙ እንዳሉ ገልጸው ከተጎዱት መካከል ህጻናት እንደሚገኙበትም አክለዋል። መርማሪዎች አሁንም ፍንዳታው በተከሰተበት ቦታ ላይ ፍለጋዎችን እያካሄዱ ሲሆን የሟቾች ቁጥር ሊያሻቅብ እንደሚችል አስጠንቅቀዋል። አጥንቶች በተገኙበት ቦታ ሙሉ በሙሉ የተቃጠሉ ሰዎች ከነበሩ ለማወቅና ለመለየት በአግባቡ ምርመራ ያስፈልጋል ሲሉ የአካባቢ ፖሊስ ኃላፊ ቻርልስ ቻቻ ተናግረዋል። የእሳት አደጋ ሰራተኞች ከዋና ከተማዋ ናይሮቢ በስተሰሜን ምዕራብ 320 ኪሎ ሜትር ርቀት ላይ በሚገኘው የማላንጋ ከተማ አካባቢ ለመድረስ 2 ሰዓታት ነበር የፈጀባቸው። አደጋው ከደረሰበት ቦታ አቅራቢያ በርካታ ሞተር ብስክሌቶች እየተቃጠሉ መገኘታቸውንም የአይን እማኞቹ ጨምረው ተናግረዋል። ከአደጋው ከተረፉት መካከል አንዱ የሆኑት ዋይክሊፍ ኦቴ ኦኖ ለኤፍፒ የዜና ወኪል እንደተናገሩት ነዳጅ በጫነው መኪና ዙሪያ ጀሪካን ይዘው ለመቅዳት ሲቀርቡ ነበር በእሳት መቀጣጠል የጀመረው ብለዋል። የተከበራቸው የቻናሌ ተከታታዮች የዛሬ ዜናዎች ይህን ይመስሉ ነበር። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።